ከቅርብ ጊዜያት ወዲህ ሰብልን በኩታ ገጠም የማምረት ዘዴ የመንግስት የትኩረት አቅጣጫ ሆኖ በአርሶ አደሩም ዘንድ ተቀባይነት እያገኘ ነው በከፋ ዞን አዲዮ ወረዳ የሚገኙት አርሶ አደር መሐመድ መጫሎ ና ሌሎች ዘጠኝ አርሶ አደሮች በጋራ ሆነው በኩታ ገጠም ከ20 ሄክታር በላይ ማሳቸውን በስንዴ ሰብል ሸፍነዋል ያ ሆና በዘንድሮ አመት እንደምታዩት ለዚህ ጠቅላላ ለአራት ሄክታሩ ያወጣሁት ወጪ መቶ ብር ነው ይህንንም ብር ያወጣሁት ብር ተርፎን ሳይሆን ውጤቱን ስላየው ነው በዚህ ቀበሌ ብቻ ወደ አራት ክላስተሮች እንዳሉ ሰምተናል አርሶ አደሮቻችን ሰብሰብ ብለው አንድ ቦታ ሆነው በሚያመርቱበት ወቅት ምርታማነት ይጨምራል በብዙ መልኩ ቴክኖሎጂ በቀላሉ ለአርሶ አደሩ ማዳረስ ይቻላል ምርት አሰባሰቡም ላይ በብዙ መልኩ መደጋገፍ ይቻላል ለቴክኖሎጂ አቅርቦትም የተሻለ ነው የሚሆነው ስለዚህ አርሶ አደሮቻችን ከጊዜ ወደ ጊዜ በክላስተር የማምረት ስራው እየሰፋ እያደገ የመጣበት ሁኔታ እንዳለ ነው ያየ ነው በዘንድሮ አመት በክልላችን ወደ ከአራት መቶ ስልሳ ሺህ ሄክታር በላይ በተመሳሳይ በእንደዚህ አይነት ክላስተር ይመረታል በክላስተር ከሚመረቱ ምርቶች ውስጥ ሁለት ቤዚካሊ አንዱ ስንዴ ነው በብዛት የሚመረተው ከ160 ሄክታር በላይ የክላስተር እርሻ አለን በስንዴ እንደዚሁ ደግሞ ከ143 ሄክታር በላይ ደግሞ የጤፍ ክላስተር ምርት አለን የወደፊት አቅጣጫችን በተቻለ መጠን ግብርና ልማታችን ወደ ክላስተር ግብርና እንዲሄድ ነው የምንፈልገው ይህን የአርሶ አደሮቹን የኩታ ገጠም አመራር ዘዴ የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በቦታው ተገኝተው ጎብኝተዋል አርሶ አደሮቹ የኩታ ገጠም አመራር ዘዴ ጠቀሜታን ከማሳው ሰብል ላይ ተገንዝበዋል ነገር ግን እንዲህ በሰፊው የለማውን ሰብል ለማጨድ የማጨጃ ማሽን እንዲቀርብላቸው ምክትል ርዕሰ መስተዳድሩን ጠይቀዋል አሁን እንደምታዩት ከዚህም በኋላ የሚቸግረኝ ምንድ ነው ብትሉ አሁን ሰብሉ በጥሩ ደረጃ አለ ቀጣይ ላይ ምርቱን ሳይባክል ለማንሳት እንድረዳኝ መንግስት ከጠገበ ሁኖ ድጋፍ ቢሰጠኝ ጥሩ ውጠት አመጣለሁ ሌሎችንም በዛ ልክ አበቃለሁ በክልሉ በዘንድሮ ምህር ከ11 ሚሊዮን ሄክታር በላይ ማሳ በሰብል መሸፈኑን የጠቀሱት ምክትር ርእሰ መስተዳድሩ አቶ ይርስቱ ይርዳው ይህም ከባለፈው አመት ጋር ሲነጻጸር ከ95000 ሄክታር በላይ ብልጫ እንዳለውም ገልጸዋል በተለይ ከኮቪድ-19 ጋር ተያይዞ በግብርናው ላይ ችግር እንዳያጋጥም ሳይለማ የሚያድር መሬት እንዳይኖር ማድረግ ተችሏልም ብለዋል ከውጭ የሚገባውን ስንዴ ለማስቀረት እየተሰራ መሆኑን የገለጹት አቶ ሪስቱ ከዚህ በፊት ግብርናውን ከመደገፍ አንጻር ያሉ ያሉ ጉድለቶችንም መንግስት እርምጃ እየወሰደ ነው ብለዋል ግብርናውን ከመደገፍ አኳያ ብዙ ክፍተቶች እንዳሉ ታይተዋል በለውጡ አንዱ ሪፎርም ከተደረገው ዘርፍ የግብርና ዘርፉ ነው ስለዚህ የግብርና ዘርፉ በግብርና ማቴሪያል አቅርቦት ቴክኖሎጂ አቅርቦት በመሳሰሉት ላይ የረባ ድጋፍ ሳይደረግ ነው የቆየው አሁን ይሄንን ክፍተት መንግስት አጢኖ ግብርናው የሚለውጡ እርምጃዎች እየወሰደ ነው ያለው ከዚህ ውስጥ አንዱ ለምሳሌ የመካናይዜሽን እንዲስፋፋ መንግስት የወሰደው እርምጃ ነው አሁን አርሶ አደሩ ሲያነሱት እንደነበረው በገበሬ እያረስን በገበሬ የወቃን በጣም እንቸገራለን ያሉት በጣም ትክክል ነው ስለዚህ የ አካባቢ ሁኔታ የሚሄዱ ቴክኖሎጂዎችን በብዛት መቅረብ አለባቸው የመጀመሪያው ጉዳይ በተቻለ መጠን አገር ውስጥ እነዚህ ቴክኖሎጂዎችን የማምረት ጉዳይ ነው ከዛ በተጨማሪ ደግሞ ከውጭ እንዲገቡ ማድረግ ነው ከውጭ ሲገቡ ካሁን ቀደም የነበረው ትልቁ ችግር ታክሳቸው በጣም ከፍ ያለ ነበረ እና የመጀመሪያ ጉዳይ ከታክስ ነፃ እንዲሆን ነው የተደረገው ግብርናውን ለማገዝ አደሩን ለማገዝ አሁን እዚህ የተሰባሰቡ በክላስተር የተሰባሰቡ አርሶአደሮች ሰብሰብ ብለው ትንሽ ገንዘብ ቢያዋጡ ከቻሉ ሙሉውን ሸፍነው ካልቻሉ ደግሞ የተወሰነውን የገጠር ብድር እንዲያገኙ በማድረግ ቴክኖሎጂ የሚቀርብበት ሁኔታ በትኩረት የምንሰራ ነው የሚሆነው የቀጣይ የግብርና ስራችን ከቴክኖሎጂ ውጭ የሚታሰብ አይደለም ምክትል መስተዳድሩ አቶ ሪስቱ ይርዳው በአዲዩ ወረዳ ሽታ ቀበሌ፣ ምርጥ የቦንጋ በግ ዝርያ ማሻሻያ ና ማስፋፊያ ህብረት ስራ ማህበርንም ጎብኝተዋል እነዚህ የቦንጋ ግብርና ምርምር ማይከል በምርምር ያወጣው የተሻሻሉ የቦንጋ የበግ ዝርያዎች ከሶስት እስከ አራት በአንድ ጊዜ የሚወልዱ ሲሆን በአጭር ጊዜ ለምርት ይደርሳሉም ተብሏል ይህ ግ እንግዲህ በሀገራችን በከፋ አለው ከሚባለው ገቢ ምንጭ አንደኛ ብለን የምንጠቀመው በግ ነው እሱም ከሌላ ክልል ሌላ ዞን የመጣ ሳይሆን እዚሁ በከፋ ብቻ የተገኘ በግ ነው በሶስት ና በአምስት ወር ባለው ጊዜ ውስጥ ለኤክስፖርት ማርኬት መድረስ እንደሚችል ተረጋግጧል በዛ ላይ አራት የመውለድ ሶስት የመውለድ ና ወልዶ የማሳደግ ይህም በተለያዩ ጥናቶች በተደረገው ምርምር ሳብሳራን አፍሪካ ውስጥ ካሉ የበግ ዝርያዎች የተለየ ጂን እንዳለ በአለም አቀፍ ታዋቂ ጆርናሎች ላይ ወጥቷል ሀገሪቱ በተለይ ወደ መካከለኛው ምስራቅ ያልተቋረጠ የስጋ ምርት ለማቅረብ ወጣቶችን በተሻሻሉ የቦንጋ ዝርያ በጎች ላይ ማሳተፍ እንደሚገባ ምክትል ርዕሰ መስተዳድሩ አቶ ሪስቱ ይርዳው አሳስበዋል ቦንጋ ዝርያ ተብሎ የተሰየመው በግ ለሀገራችን እጅግ ትልቅ ተስፋ የሚሰጥ ነው ለኤክስፖርት ደግሞ በጣም ሚድል ኢስት ለእኛ በጣም ቅርብ ነው እና ሁሉን በተለይ የበግ የስጋ ምርት አብዛኛው አካባቢዎች ከኢትዮጵያ ይፈልጋሉ የእኛ ችግር ያልተቋረጠ አቅርቦት በሚፈለገው መጠንና ጥራት ማቅረብ ነው ስለዚህ ይህንን ጥያቄ የሚመልሰው የቦንጋ በግ ዝርያ ነው እና ይሄ ዝርያ መስፋፋት አለበት መጀመሪያ እዚህ ያለው ህብረተሰብ ከዚህ ዝርያ መጠቀም አለበት በስፋት አርሶ አደሩ በተለይ ወጣቱ በማህበር ተደራጅቶ በስፋት ማምረት ያስፈልጋል የከፋ ህብረተሰብ የደን አጠባበቅ ባህልን ያደነቁት ምክትል ርእሰ መስተዳድሩ ከ18500 ሄክታር በላይ የተፈጥሮ የቀርካ ደንንም ጎብኝተዋል ከዛሬ ጉብኝታችን ሌላው የሚማርከው ነገር የቀርካ ደን ያየንበት ነው ይሄ የቀርካ ብቻ ሳይሆን ያ በሁሉም አካባቢ ግራቀኝ ሁሉ ደን ነው ከፋ ሲገባ ያው የጫካቡናው የምታውቁት ነው እና በደን የተከበበ አካባቢ ነው ደንና የከፋ ህዝብ ህይወት ማይለያይበት ቦታ ነው የመጣ ነው በጣም ደስ ብሎናል ይሄንንም ጠብቀው ስላቆዩ ይሄንን ባህል ለትውልድ እያወረሱ ለቆዩ የከፋ አርሶ አደሮቻችን እና መላው ህዝብ ከፍ ያለ ምስጋና ማቅረብ እንፈልጋለን በጉብኝቱ የተመለከቷቸው ነገሮች ተስፋ ሰጪ መሆኑን የጠቆሙት ምክትል መስተዳድሮ ተፈጥሮ የሰጠውን ጸጋ በመተባበር ማልማት ከተቻለ ከተያዘው ጊዜ ቀድሞ የሀገሪቱን ብልጽግና ማረጋገጥ ይቻላል ብለዋል